子他妈什么都当真。俺从来不认为俺们在从山上他妈俺家长我们哭了吗？የተረፈ ነገር የለም። እንግዲያው ለምለም እንጀራው ለኔ ይበቃኛል። አንተ ነገና ያድክ ያለው ከወጡ ያጠቀስክ ብላ። እሺ አባንድ ጉርሻ ብቻ ጉረስ። ቶሎ መሄድ አለብን ከመትባሉ በፊት። ምን እንበላለን? ሴት የሌለበት ቤት እንደዚህ መቆየት መቀጠል አንችልም። እኔ እኮ ለታታ ሙሉ እየሰራሁላ ነው። ለመኖር ሲባል ወንዱ ልጅ የሴት ስራ አይሰራም። ልቅማዬ እንደምታበስሎ ነው የምታበስሎ አላልከኝም ነበረ? ወንድ ልጆች አያበስሉማ። እንደውም የትም መሄድ አልፈልግም። ከአንተና ከጮኒ ጋር እዚህ መሆን ነው የምፈልገው። እሷንም መሸጥ አለብን። የማትወልድ በጊዜ እንደዚህ መቀጠል አንችልም። እንዴ የማዬ እኮ ነች። አንድ ቀን ኤፍሬም ረሃብህን ለማስታገስ ጠቦትህን ታርዳለህ። መቼም ቢሆን መለየት የለብን እንጂ ቃል ገባልሻል። እኔም ቦን ከቀይ መፈናቀል አልፈልግም ነበር። እዚህ ከቆየ እንግዲህ እና ተጣፋንታ ሊገጥመን ይችላል። ለታለብኝ አቆት እንደ እግዚአብሔር ፍቃድ መልሰን እንከናኛለን።
መልደ ቸርሰ ሰላም እንገረግ ድርጅ የቀናው ምን የቀናው ነገር እንገል ሰላም ቦታ ያድስ ዘመዶች ደህና ናችሁ? እንዴት ናችሁ ዘመዶች? በህይወት አላችሁ? ይሄው እንዳለናለን ሰለሞን። አንተ እንዴት አደግ? አጎትን አስታወስከው ኤፍሬ? እቺ ያቺ ታምረኙ አግልግል አይደለች? እንዴት አደገች ኤፍሬም? በደንብ ነው ያሳደጋት። መራባት አልቻለችለትም እንጂ እግዚአብሔር ባወጣው ይመልስለት እንጂ እንግዲህ እሱ ወዲህ በላት። ምነው ልጄ፣ ምነው ልጄ፣ ምን አገኘሽ? ምን አገኘሽ? ምን አገኘሽ? ምን አገኘሽ? ምን አገኘሽ? ወይዬ ልጄ፣ ወይዬ ልጄ፣ ወይዬ ልጄ፣ ወይዬ ልጄ፣ ይበቃል ማማ፣ ይበቃል፣ ይበቃል። መንገዱ ለሆነ የመጡ ይበቃል ማማ። ሰብሰቢያችን
አክስቴ አንድ ነገር አማከረው ነበር አመጣጤ። ምን ይሆን ልጅ? ችግሩ እስኪ አልፋ አዲስ አበባ ሂጅ ሸቀል ለመሸቀል አስቤያለሁ። እንደው እስከዛው ልጅን ይዙልኛል ብዬ ኩታራዊ እናት ፍቅር ያስፈልገዋል። ለባሉ አይደለህም አይመጣው። እግዚአብሔር ከፈቀደ ለከርሞ እንደሆን እንጂ ዘንድሮማ እንዳይሆን እንዳይሆን ነው። የወንድሜ ልጅ ልጅ ወስደዋለሁ። ለኔማ ደስታዬ ነው። ድር ቢያብር አንበሳ ያስር። ውሃ አታባክን አንተ ኩታራ። እኛም ዘንድ ቢሆን ዘንድሮ ዝናቡ ይህን ያህልም። ኧረ እንዲያ ነው። እኛም ጋር የዘነበው በጣም በጣም ዘግይቶ ነበር። ባለቤቴ ሳትኖር እጅግ ከባድ ሊገፋ የማይችል ነበር። እሱ ይማረን እንጂ ሌላ ምን ይባላል? ልጆች በሉ ጠጋ ጠጋ በሉ ጠጋ በሉ። እንዴ እንጂ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ስላሴ የተባረከ ይሁን። በሉ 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 ቤት ያፈራውን ነው። ኧረ በሉ እንግዲህ ቤት ያፈራውን ነው። ዝናቡ ተመልሶ መዝነብ ሲጀምር እኔም መጣና ወደ ቤታችን እንሄዳለን። እሺ ጨርሶ በዘንብስ እኔ ተመልሼ እስከምመጣ ላንተ እዚሁ ይሻላል። ስርዓት ያዘና ጎብዝ። የኔ ልጅ ስታድግ ጥሩ ሰው ትሆናለህ። እዚህ በመተኛ ተሻዝማለሁ። ምንድን ነው? ምን እያረገ ነው? ብሆ የሚያቦካ ኩታራ አገኘን። እግዚአብሔር የባረከው ኩታራ። ባየኸውማ ሙያውን። እነሱን ሴቶችን ተዋቸው። ና ተከተል። ና ይሄ ዝናብ ካለፈ ከባድ ኪሳራ። አሁን ካላረስን ምንም ዋጋ የለም። ና ቶሎ በል። ቶ ቶ ቶ ካበል ስቲሊ
በሬ መንዳታችንም የገበሬ ልጁ ነህ። ምን ያለው ነው አየህ? ይቅርታ በል ይበቃል። ወዲያ በዚህ ልፍስፍስ ጊዜን አላክናል። መቀነትሽ በጣም ያምራል። ጋዜጦቹን አልጨረሽ? ማገዶ አልቆብኛል፣ ስመለስ ያስፈልገኛል። ዮሐንስ እየመጣ ነው። ተዘጋጃት እንጂ ሰው ምን አለ አልፎ አልፎ እንኳን ያበጠርሽ ብትጎነጉኝም እንዲህ እኮ አያስቸግርም ነበር። የአንበሳ ጋማ ሊመስልኩ ምንም አልቀረም። ምንም ሳትጥሪ ዝም ብለሽ ባለ የምታገኝ ይመስልሽ? ይህን ቦታ ጣልቸዋለሁ። አባዬ ለምን እዚህ እንዳመጣ እናላቅ። ካጎት ያቆብ ጋር መቆየት ይሻላል ነበር። እዛውም የቤታችንን አቅጣጫ እናገኘዋለን። ነይ ጩኒ፣ ይህን ለመሻገር የግዴታ ፍየል መሆን የለብሽም። ብንወርቅም አንድ ላይ ነው የምንወርቀው። ነይ አስማተኛው ተራራ ያንን ወንዝ መሻገር ከቻልን ወደ ቡያን እንመለሳለን።
አሁን ውጣ። ከኔና ከህግ ለማምለጥ እየሞከርክ ነው? ሌላ ቤት እንስሳ አለ? የደለበች በጋ አለች? እሷን ስጠኝና ለቀሃል። ደደብ ነህ ደንቆሮ! ለዚህ ለማትረባ በግ ብለ ሁለታችሁም ከሞት አፋፍ ደርሳችሁ ነው። እንካውሰች አንተም ቢካልክ ቤተሰብህን እቀጣለሁ። የት ነው ቤት? ቡያ። ቡያ? የት ነው ቡያ? ወደ ሰሜን። ታዲያ እዚህ ምን አባክ ሰራል? አሁን ነው የምኖረው ከትልቁ አክስቴ ከመማ በላይነሽ ጋር። በላይነሽ የሰለሞንና እድለኛ ነው። ማማን እንደናቴ ነው የምወዳቸው። ከዚህ በኋላ እዚህ ካገኘው በገህን እገላታለሁ። ተግባባን? የልጅ ሰውነት ላይ ምን እንደወጣባት ማወቅ አልቻልኩ። የአባትሽ መምጫ ሰዓት እየደረሰ ነው። እራቱ እንኳ ገና አልተዘጋጀ። በጊዜ ዛሬ ምሽት አታስፈልግኝም ብለሽ ነበርኩ። የት ግሃረን ስም በከንቱ አትጥሪ። እሰይ ማማ እግዚአብሔር ይስጥዎት። ምን አደረኩ ማማ? መልስ እንድትሰጪ ስለፈቀድሽላት። እባካችሁ ስለ መድኃኒዓለም እባካችሁ ጭቅጭቃችሁን አቁሙ። ስለዚህ ግሃር እውነት ብለዋል ማማ። እኔ ነኝ እንጂ ከዚች ገልቱ ጋር ጉልበቴን የምጨርሰው። ኤፍሬም ና እስኪ ይህንን አግዘኝ። ተመልከቱ ይሄን የማይረባ ጅል ኩታር። ሰለሞን መቆጣት ያለብህ ልጅህን ነው። እኛን ከማገዝ ይልቅ የራሷን ሐሳብ ብቻ ነው የምታራምደው። ይሄ ባለጌ ዛሬ እኮ ለትንሽ አስቀጥቶን ነበር። ምንድነው በእግዚአብሔር ወደዛ ወደ ተከለከለ ስፍራ እችን የማትረባ በጊዜ የገባህበት ምክንያት ምን ያውቃል ብለህ ነው ሰለሞን? እሱም እኮ ዳንግሊዋን ማለት ነው። ያጎቴ ልጅ ወንድ ልጅ ነው፣ ሴታ ሴት ነው የወለደው። ሰማልህ፣ በመጪው በዓል ጤነኛ የሆነ ኩታራ ሁሉ ወደ አዋቂነት ለመሸጋገር የሚያደርገውን ሁሉ ታደርጋል። በግህን ታርዳል። ጋሼ ቡያ ስንት ነው? ለስንት ሰው? ለኔና ለሱ። ላንተ 100 ብር ለሱ 20 ብር። 120 ብር ብቻ ጭኝ። ነፃነታችን ለማግኘት የሚያስፈልግ። የሚሉትን አየው። ሀገራችን ወደ ተሻለ ደረጃ እንድታድግ
እህል ወደ ውጭ ሀገር መላክ አለብን። ቆይ እንጂ እኔ የምለው በእኛ ኢትዮጵያውያን ራሳችን ያመረትነውን ነገር ራሳችን መግዛት አልቻልን። ጥቅሙ ምኑ ላይ ነው? ትክክል እኮ አንተ ራስ በደንብ እንደበላ ታስታውቃለህ። አንተ ጅል ገጠሪ ምን እያረክ ነው? ምናልባት የበቆም ቆንጂ አማርኛ አይሰማም ነው። ልብስ ሲመታ ይሰማኛል። እኔንም አዳምጭ።
የዮሐንስ ቤተሰቦች መልካምና እግዚአብሔርን የሚፈሩ ናቸው። ታዲያ እሱ ይቀልበኛል ብለሽ ታስቢያለሽ? ያ ሁላ ንባብሽ አይምሮሽ እንጅላጅል ነገር ከመሙላት አልፎ ቀለብ አይሆንሽ። ጽዮን፣ እዚህ መንደር ውስጥ በአንቺ እድሜ ያላገባች ልጃገረድ ብትኖር አንቺ ብቻ ነሽ። ልብ ብለሽ ቃሌን አስታውሽ። ሁሉም ነገር እንደ ቀላል ያልፍብሻል። እኔ እንደውን እንደ እንስሳ ዘር ለማብዛት ብቻ ባይሆን ባል አላገባም። አንድ ሀብታም ከከተማ መጥቶ ያገባኛል ብለሽ እያለምሽ ከሆነ ተሳስተሻል። እኛ ገበሬዎች ስንራብ እንደዛው ከተማ ያለው ሁሉ ይራባል። ትያዜ፣ እኔ እኮ ገበያ የሚሸጥ የምስር ሳሙሳ መስራት ይችላል። እኛ ምን በላው የለን። አንተ ሳምቡሳ ሰርተ ለመሸጥ ትፈልጋለህ? ድንባሻ አምጣ። እንደ ጫጩቶቹ እኛም ግልገሎች ቢኖሩን ወደ ሀገራችን መግቢያ ትኬት ይሆነው ነበር። እየቀለልኩሽ ነው። ቆይ አንዴ ታገሽ። አርባ ብር የጫጩቶቹ አያምሱ ለሁሉም 65 ብር። ዶሮዋስ ቆንጆ ናት። 55 ብር ልበለው ወይ? ወይ ካተረች 55 ብር አሸጥም አልሸጣችሁም እትዬ። እሺ 60 ብር ወሰዷቸው። ገና 24 ብር ይቀረናል። ሳምቡሳ ሰርተን የምንሸጥበት ጊዜ ደርሷል። ምን እያደረክ ነው? አንተ ከመጣ ጀምሮ ለቤተሰቡ ምንም ነገር ሳይሆን ችግር ብቻ ነው የጨመርከው። አሁን ቀጥ ብለው ለቤት ግቡ።
የመጀመሪያ ዙር ዝግጁ ነው። እንደው ባለሙያ እውነት ነው። ምርጥ ሳምቡሳ መስራት ትችላለህ። ይሁት ይህን የማይረባ ጅልኩታ ሰለሞን ተው። ሴት ወይዘሮ የሚሆን ወንድ ልጅ ያጎቴ ልጅ እንዴት አድርጎ ነው ያሳደጋል? ምን አለ ይሄን ልጅ ብትቶ ሳምቡሳ እየሸጠ ቤተሰቡን ማስተዳደር ይፈልጋል። መቅረፊያ ፈልገ እንደው አላቀብለም። የሚያስፈልጉ ነገሮችን ሁሉ ያሟላው ራሱ ነው። በዛ ላይ ደግሞ ከመስራት ይልቅ ቢሰርቀው ደግሞ ቢለምን ይሻል ነበር። ዝም በሉ እናንተ። ሰማል ዳግመኛ ስጣብ ስላገኘህና እጣብሳል። እነዚህን እኔ ጨርሳቸዋለሁ። ሂድና ከሚሚ ጋር ተጫወት። እኔ ከሱ ጋር መጫወት አልፈልግም። ብለሽ ብለሽ እንደ ሴተኛ ዳሪ አምሽተሽ ትመጪ ጀምር። እንዲህ ብለሽ ልጠሪኝ መብት የለሽም። ትሰማለህ የልጅህን መልስ? አባዬ አንተን አላስፈቀድኩህም። እና ጋዜጣ መሰብሰብ ይናል ሰዓት ያስመሻል። አዲያ ምን ነው በላይነሽ ዘለቀ? እንግዲህ ሁላችሁም ስኳራችሁን የምትቀምሱበት ሰዓት ነው። ኤፍሬም ሳምቡሳዎቹን ጠብሼ ጨርሻቸዋለሁ። ያንተ ናህል ጥሩ ባይሆንም ለእኔ ግን ግሩም ጣዕም አላቸው። ስማይ ፍሬም፣ ሰለሞን ወደ እርሻ ቦታው ሲሄድ ሳምቡሳዎቹን መጥበስ ትጀምራለን። እሺ? እቺ በእኔ እና አንተ ብቻ የምትቀር ሚጤጤ ሚስጥራችን ትሆናለች። እንደሚመስለኝ በሀሳቡ እሷም ተስማምታለች። ይዛችን በግ ነገር አሁንም ደጋግመ ብታስብበት ጥሩ ይመስለኛል። ምን ማለትሽ? በዚህ አመት በዓል ስጋ ያገኘ ነው በእግዚአብሔር በረከት። እንግዲህ አወረዳታ ፈላሻው የተለይ ትንሿ ባጓደኛ ተረፈ ውስጥ ገንዘቡ እንታመልጥ ይመስሉ ነበር።
እንዴት ዋልክ ኤፍሬም? ገበያው እንዴት ነበር? እቺ ልጅ ደግሞ ምን እያረገች ነው? አንዳንድ ሰብሎች በቤተሰብ እዳድ እንደሚያርጉ አንብቤያለሁ። አራት ብር ብቻ። ይህን ተጨማሪ ሳምቡሳ መስረቅ ሳበት ንግዱ ጥሩ እየሆነ ይመጣል። እኔ ደግሞ በአንተ ላይ እምነት አለኝ። እሺ አዎ፣ እዳሪ ጥሩ የተፈጥሮ ማዳበሪያ ነው። ሰሚያለሽ፣ እንዲህ አይነት ውርደት ዳግመኛ ለዚህ ቤተሰብ እንዳታመጭ ነግሬሻለሁ። ይሄ ሁሉ እኮ ይሄን ወረቀት ማንበብ ከጀመርሽ ጀምሮ ነው። ሽንታ ቀንታሻ። እኚህ መሪያችን ናቸው? አይደሉም። እና ማን ናቸው? ዶክተር ገብሳ እጀታ። ታሪካቸው ምንድን ነው? ብዙ ዝናብ የሚያስፈልገው ሰብል ስለፈጠረና በዚህም ምክንያት ዶክተር ገቢሳ አጀተ የሰዎችን ህይወት ለማዳን ለሚሰሩ የሚሸለመውን የዓለም ምግብ ድርጅት ሽልማት ተሸለመ። የእናቴንም ልብ ያደነልኝ ኖሮ እናትሽ አጠገብሻለች። ህመም አሁን ያቆምልሻል። እናቱ በሰመን የድርቅ ሳቢያ ተነጥቋል። እናትም በልጅነት ከማጣት የከፋ ምን ነገር አለ? የፍሬም ናስቲ ና ና ጎረቤቶቻችንን ተዋውቃቸው። አይ አይ ሄሞት ቆረጥ እናቱን እኮ ነው የሚመስለው። ነፍሷን የማረውና እንደው ምስኪን ፈላሻ አይሁዲ ነው? አዎ በእናቱ ይሁዲ ነው እኮ። ዳዊት እንዴት ነው ታላቅ ሳያገባ ቀድመህ አንተ ያገባው? አንዳንዱ ቆይ ቸኩላ። አናም ሁለተኛ ልጇን ነፍሰ ጥሩ እንደሆነች ሰምቻለሁ። ልጅ ባልሽ ልንሆን ነው። ተኩላ ዶሮ ከነጫጭቶቹ አይወስዱ። በዚህስ በጣም ክሩ ናቸው። ጅብ ግን እኮ በመንጋው ሲሆን ነው እኮ ጅብም እንጂ ብቻውን ያለ ጅብ እኮ ጫጭት ያለው። ዛሬ 6 ብር ብቻ ነው ያገኘው። ለአዜብ 3 ብር ይሰጣት 34 ብር ይቀራል። ገና 86 ብር ያስፈልጋል። የመስቀል በዓል ድግስ እኮ እየቀረበ ጨለማው። አዎ አዎ አዎ፣ እግዚአብሔር ይስጥልን። ደህና ደሩ።
ከባሉ በፊት ብዙ ጊዜ ያለን። ሰላም ነው? እማዬ የመስቀል በዓል ነገ ነው እንዴ? ከነገ ወዲያ ነው የኔ ቆንጆ። ሁሉንም ነገር እንበላለን አይደል? አዎ። ድፎ ዳቦ፣ የዶሮ ወጥ እና የኤፍሬም ዳንግሬ አቤት ሲጣፍጥ። አባዬ በጎን በመሸጥ እና ርካሽ ምግቦች ምስር፣ አተር እና እንጀራም ቢሆን አንበላም? ተመሳሳይ ፕሮቲን እኮ ነው የምናገኘው። ብሮት አይደ ደግሞ ምንድን ነው? ሰላሟ እግዚአብሔር እንዴት ያለ ጭንቅላት እንደሰጣት አላውቅም። ከዚህ ምድር አይመስለኝም። የዚህ ምስኪን ኩታር አባት ከቡያ ድረስ ለበዓላችን ድንቅ ስጦታ መጣል። ታዲያ እንድንሸጣት ትፈልጊያለሽ? ግን ብንሽ ዝም በይ። ጽዮን እባላለሁ። እናስጥልኝ። ሚካኤል እባላለሁ። እንዴት ነሽ ታዲያስ ወይዘሪት? እግዚአብሔር ይመስገን። ያጎቴ ልጅ ለተወሰነ ጊዜ አሳደጋት። በጣም የሚወዳት በጉ እንዲይዝለት ሰው ፈልጎ ነበር። ይኸውልሽ ወይዘሪት፣ እኔ እኮ ስራዬ በግ መሸጥ ነው እንጂ በስደተኝነት ማስጠለል አይደለም። ስለ ቅዱስ ሚካኤል ብለህ አታደርገው። አመት በዓሉም እየደረሰ ነው። ያልከውን ሁላ እንከፍላለን። እባክህን አንተ እርዳው። ደግ እንግዲህ ካላችሁማ አራት አራት ብር ትከፍላላችሁ። እግዚአብሔር ይስጥልኝ። አመሰግናለሁ ጽዮን። ለማንኛውም እኔ በግ ስጋ ልውድ። በእኔ አትናደጭም። ላድንሽ እየሞከርኩ ነው። በቃ በቃ፣ ምን ይሄ እንደው ጥላቂ ነገር አምጣ። ይሄ ገመዱ በጣም ጦር እዚህ እንት ነው እንደዚህ ይሄ በጣም ጦር እኮ ነው። ምረው ኤፍሬም ብላ እናቴ ብላ ለበዓሉ በተጨማሪም ዶሮ አለና ኤፍሬም ነው ያመጣው። አረ እናቱ የወለደች ወንድ ልጅ እኮ ነው። በጓ ግን የለችም። የለችም? ምን ማለትሽ? ያቺ ደደብ ዳንግሌት ሄደች። ገበያ ሰረቋት።
ሰረቋት? ሰለሞን ሰለሞን አራቢያ የራስን ልጅ እያሰቃየሃት ነው ያለው። አረ ስለ መድሃን ያለው ነው ሙቴን አታፋጥኑት። ፈረንጆቹ ከመሳፈራቸው በፊት አጤ ቴዎድሮስ ደረሱና ቆሙ አሏቸው። የሀገሬን አፈር ቅንጣት ታክል በጫማችሁ ሶል ይዛችሁ እንዳትሄዱ አልባለሰናችሁ። እነሱም ያለ ምንም ማንገራገር ጫማቸውን አውልቀው በባዶ እግራቸው ወደ ሀገራቸው ላጭ በርባሪ መድኃኒቱ ይሄ ነው። እንደ ምግቡ ታሪኩም ሲጣፍ እንዴት ሰነበታችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንኳን ለብርሃነ መስቀሉ አደረሱ። እንኳን አብሮ አደረሰ። በስመ አብ በውል በመንፈስ ቅዱስ አህዶ አምላክ አሜን። እናንተንም ይባርካችሁ። በስመ አብ በውል በመንፈስ ቅዱስ አህዶ አምላክ አሜን። ለዓለም ዓለም አሜን። Yeah.
ልክ ገበታው ከፍ ሲል ትንሽ ቆስጣ አለ። ሱማ ለሚሚ ነው እንግዲህ አሁን እስካሽኩ ሰጣለሁ። ውሃው ይበቃል። እራት ከተበላ በኋላ ከመጣ ሆድ ሞልቷል ማለት ነው አይደለም እንዴ? ያልተጠበቀ ድንገተኛ ክስተት። ሁሉም በእግዚአብሔር እጅ ነው ያለው። ዛሬ ቀኑ ሙሉ አባራ ላይ ስትንከባለል ይልክ ነው የምትመስለው። እየባሰ ነው። መምሬ ድንቄ ነገ በጧት አመጣቸዋለሁ። እሷ የሚያስፈልጋ ክሊኒክ ነው። በምናችን እንከፍላለን? ርባናቢስ የምናገረውን ሁላ መቃወም አለብሽ እንዴ? እንዴት ነው አንቺ የምትናገሪ? እንግዲህ ጀመራችሁ እንጭቅጭቃችሁን አይደል? ኩታራው እንኳን በሚችላ ታቅሙ ሊረዳን ይሞክራል። አው እና እኔ ማረባ ሴት ልጅ ነኝ? አዜብ እንኪ ለኬን ይልኩ ይሄን ሸጠሽ የህፃኗን ህይወት አትርፊበት። እኔ እንደው ከእንግዲህ ድሜን ጨርሻለሁ። የሀገራችን እርግማን የአየር መለወጥ ነው። እግዚአብሔር ወይንም ሰይጣን አይደለም። አልገባኝ። ትላልቆቹ ሰዎች እኛ ስናድግ ከእናንተ የበለጠ ምግብ እንመገብ ነበር ሲሉ አልሰሙ? ያኔ ዝናቡ ጥሩ ነበር። ለምን? እኔ እንዴት እንደሆነ በትክክል አላውቅም፣ ግን ዶክተር እጀታ ያውቃሉ። የመሬቱ ሐኪም እንደማለት ናቸው። ኮሌጅ ከተመረኩኝ በኋላ ግን አንድ ቀን ደሳቸው መሆን እፈልጋለሁ። ኮሌጅ አዲስ አበባ መሆን አለበት። አባት ያለበት አክል አባት ናፍቆሃል? እናትህም እኔ ገና ጭቅ ላይ ያለው ነበር እናቴን ያጣኋት። ሰዎች ለመተኛት እየሞከሩ ነው። ለምንድን ነው እስካሁን ሰዓት ድረስ ሻማውን የምታባክኑት? ጭቅጭቅሽ ስልችት ብሎኛል። ያንቺ መጥፎ ባህሪና ጥፋት ደግሞ ከመጠን በላይ አልፎብኛል። ነጻነቴን እፈልጋለሁ። ጽዮን፣ ማንም ሰው እጅና እግርሽን አስሮ ያለዘሽ አረለቀው
ኤፍሬም ምንድን ነው የደደቡሻ ድንቅ ድረስ ወደበደበኝ አይደል እሱ ነው ጮሚ ነው የደበደበት ስንት ብር ነው ያለብን 12 ብር አይደል 4 ብር ብቻ 2 ብር ሰጠው ስጠው ስሚያችሁ የማንንም የመንደር ልጅ መፈረመስሻል እዚ እንዴ ባክሽ ብዙ መንገድ ይጠብቀናል ጥቂት ደቂቆች ልሰጠኝ ትችላለህ አታውቅ አንድ ፍሬ ልጅ እንደዚህ ተሆናል አመሰግናለሁ ጻው አስፈልግ አሁን ወደ ከተማ ልሄድ ነው ወላት እቴጂለ እኛንም ካንቺ ጋር ልትወስጂን ትችያለሽ አባቴን ማግኘት ፈልጋለሁ ቤተሰቡ ይፈልጋል ኤፍሬም ከቤት ለመውጣት ገና እድሜ አልደረሰ አሁን መሄድ አለብን ነይ እንጂ የኔ ቆንጆ ጥሩ ልጅ ሁን ያጎቴ ልጅ አስኪ ባለጫ ባንተ ቤት ብልጥ መሆን ነው አይደል? ናውረድ ና ናውረድ ናውረድ ምን አለ ባጭ ነው
ዳንግሌን አንድ ሰው እንድንከባከብልኝ እፈልጋለሁ። ዳግህ ስም አላት? ያስበን በእኔ ጭሙ። ለጊዜው እዚህ መቆየት ትችላለሽ። ተመልከች እንጂ እንደስተኞች እንደሆነ አሁን ደህና አሁን ባይጭም ልጄ መጨነቅ እኮ ምንም ዋጋ የለውም። እስቲ ቡናውን ቀመሰው። እቺ ምስጋና ቢስ ልጅ ለምን ጥላ እንደጠፋች አልዋጥል ብሎኛል። ጽዮን እኮ ጭንቅላቷ ጥሩ ጭንቅላት ያላት ልጅ ናት። ምንም አትሆንም። አዜብዬ ጤና ጣቢያው ምግብ ሳይሆን መድኃኒት ማዘዝ ነበረበት። ነርሷም መድኃኒት ሳይሆን ምግብ ነው የሚያስፈልጋት ብላለች። በከንቱ ጊዜና ገንዘብን መጨረስ ነው። ልጄ በጸበል ብቻ ትድንልኝ ነበር። የዘራ ነው ለዛሬ ይደርስልናል ማለት መቼም ዘበት ነው። እንግዲህ የቀረን ጥማዳችን ነው። እሱን አርደን ከበላን ደግሞ አበቃለን ማለት ነው። ጽዮን በዚህ ምሽት የት ሄዳ ነው? ጠዋት ላኳት ወተት ታምጣላችሁ። ፍየላችን ወልዳልናለች። እቺ ልጅ ያደረገችው ማመን ያቀታል። ለቤተሰባችን ውርደት ነው። ኤፍሬም ና ማጽዳቱን አግዘኝ። እሺ ተመልከቱ፣ ተመልከቱ ያከማቸው። ጎሽ ጎሽ የኔ ልጅ ጎሽ ኤፍሬምዬ ጎበዝ፣ ጎሽ የኔ ልጅ ጎበዝ። ጠብቅ፣ ሰላሙን ይምጣል። እኔ እንደዚህ አስባለሁ። ዝም በል ሂዱታ ከቤት ያው ኤፍሬም ለህፃኑ የጥቦት ስጋ ጥቂት ቅጠላ ቅጠል ገዝተህ ለቤተሰቡ
ምን አይነት የተባረክ ልጅ መሆንክን አስመስክር እሺ? አሴም ይሄ መማረርሽን ካላቆምሽ ራስሽን በሽታ ላይ ነው የምትጥዩ። ብትለቃት የተሻለ ሳይሆን አይቀርም። እሺ እኔ ወሰንኩ። ጋሽ ወደ ቡያ ነው የምሄድ? አይደለም፣ ከዚህ በኋላ ወደ ቡያ የምሄድ መኪና የለም። ቸጋንዘ ለምን ቆራጥ ነው?
አበባየሁት ባልንጀሮቼ ገቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም ማተር እደጃላለሁ ኩኩክ ስቁጥር ኩኩቁጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ ጉድ እኮ ነው። በኩታራ አቅም የተሰራ ምግብ እንዴት ይጣፍጣል! ባካችሁ እናቱ አልሞተችም። በሶስት እየኖረች ነው። ብላን አያንጋቱ አረ ምረት ይብላ። ኤፍሬም ናና ናማ ናማ የኔ ልጅ አባይ
Chicken.